የተመሰረተ ደራሲ ተስፋዬ ወልደጻድቅ፣ ተራኪ አምነን ዮሴፍ። ዶክተር ኒቆዲሞስ ርብቃን ከሐሳቧ ለመመለስና ወሬውን ለመቀየር ሲል እጁን እጇ ላይ አሳርፎ ጨበጥ ካደረጋት በኋላ ባለፈው ያመጣውልሽ ስጦታ ወደድሽው እንዴ? አላት። በጣም ልዩ ነው፣ ወድጄዋለሁ። ሄደ በመጣ ቁጥር ስጦታ እንዳመጣህልኝ ነው። በሆን ጊዜ ይበልጥ የሚያስደስተኝ ግን ያንተ ሁሌ አጠገቤ መሆን ነው። እኔማ ይኸው አጠገብሻለሁ አደል እንዴ? ይህም አብረኝ እንዳለ አይቆጠርም። እኔ የምፈልገው ነገ ድንገት ተነስተ እንደ ወፍ በረር የምትሄድበትን የዚህን አይነቱን ህይወት አይደለም። ሁሌም እንደ ወፍ በረር ትሄዳለ፣ ድንገት ደግሞ እንደ ወፍ በረር ትመጣለ። ይህ አይነቱ ህይወት እኔ ዘንድ እንዳለ የሚያስቆጥር አይደለም። የሥራው ጸባይ ነዋ። እሺ ህመምተኞች ምን ላድርጋቸው? እኔስ ምን ልሁን? ስንጋባ እንደዚሁ ልትቀጥል ነው ማለት ነው? እሱን ደግሞ ያኔ እንወስናለና አሁን ያለንበትን እናጣጥም። ደስታችንን በጥቃቅን ነገሮች አናበላሽ። እመኚኝ፣ ሁሉም ጊዜውን ጠብቆ ይስተካከላል ብሏት ከተቀመጠበት ተነስቶ ሳማት። ርብቃም በጣም ደነገጠች። በዙሪያቸው ያሉ ሰዎች ሁሉ ያዩቸው መስሏት አቀረቀረች። ምን ማለት ነው? አታፍርም እንዴ በዚህ ሁሉ ሰው መሀል የምትስመኝ? ለምን መላው የሀገሪቱ ህዝብ አይሰበሰብ? እኔ ግዳለኝ እንዴ? ፈጣጣ ቀለኔንም ልታቀልኝ ፈለክ እንዴ? ብላ በመሽኮርመም ስትስቅ ሲያስጨንቃት የቆየውን ሐሳብ ከመቀስፈት የረሳቸው መሰለች። ኒቆዲሞስም የሚፈልገው ይሄንኑ በመሆኑ የእሷን ሳቅ ተከትሎ ይስቅ ጀመር። ገና እንደተዋወቁ የሰማው ሳቋ ትዝ ብሎት በደስታ ባህር ተንሳፈፈ። ከአንድ ዓመት በፊት ነው ለሥራ ከአገር ውጭ ቆይቶ በተመለሰ ማግስት የአንድ ድርጅት ሥራ አስኪያጅ የሆነ ጓደኛውን ለማግኘት ወደ ቢሮ ይሄዳል። የሥራ አስኪያጁ ጸሐፊ ቢሮ ክፍት ስለነበረ ሊገባ ሲል አንዲት ሴት ጀርባዋን ስታው ከሥራ አስኪያጁ ጸሐፊ ጋር እያወራችና የኋሊት እየተራመደች ከቢሮ በመውጣት ላይ ነበረች። የበሩ ደፍ ላይ እኩል ስለደረሱ በድንገት ኒቆዲሞስን ገጨችው። ኒቆዲሞስ በፍጥነት በአንድ እጁ ክንዷን ጥብቅ አድርጎ ሌላኛው እጁን ደግሞ የተገጨው ደረቱ ላይ ያሳረፈው። በግጭቱ ሊደርስባቸው የሚችለውን ጉዳት ለመቀነስ ወደ ኋላው ሸሸት ሲል ልጅቷን ጎተት ስላደረጋት የበሩን እጀታ የያዘው እጇ በሩን በኃይል ጎትቶ ጓ አድርጎ ዘጋው። ኮሪደሩ ላይ ገጪና ተገጪ ተፋጠጡ። የቆሙት በጣም ተጠጋግተው ነው። ልጅቷ አስባ እንዳላደረገችው ብታውቅም የጥፋተኝነት ስሜት ተሰምቷት ክፉኛ ደነገጠች። በተጋጨችው ሰውዬ ክንዷ በጥብቅ መያዙ በኃይል አሳፍሯታል። ገጨሽኝ እኮ አለ በእርጋታ። አቤት ውበት፣ አቤት ቁመና! እንዲህ ልቅም ያለ ውበት ከዚህ ቀደም አይቼ አላውቅም ሲል በሐሳቡ ውበቷን እያደነቀ እንደ ከዋክብት የሚጣቀሱ እንደ አልማዝ የሚያብረቀርቁ ደማቅ ትላልቅ ውብ አይኖች፣ ለትንሹ ፊቷ የሚመጥን አነስ ያለ ሰልካካ አፍንጫ፣ እንደ ጽጌረዳ የቀሉ ሳሙኝ ሳሙኝ የሚሉ የሚያስጎመጁ ከናፍርት። ልጅቱ ከድንጋጤዋ ብዛት የተያዘ ክንዷን ለማስለቀቅ ሳትሞክር ደጋግማ ይቅርታ ጠየቀች። ኒቆዲሞስ ለይቅርቷ ምላሽ ሳይሰጥ ፈገግ ብሎ ተመለከታት። እሷም ፈገግቷን ፈነጠቀችለት። ትኩር ብላ ስታየው እሷም እንደሱ የሆነ የሚነዝር ስሜት ወረራት። ከዚህ ቀደም ለማንም ወንድ እንደዚህ ያለ ስሜት ተሰምቷት አያውቅም። የዚህ ሰውዬ አይኖች ውስጥ ግን እንድትሸነፍ የሚያደርጋትን ልዩ ስሜቶች አስተውላለች። የድንጋጤዋ ሌላኛው ምክንያትም ይሄ ነው። ይሁንና የሰውነቱ ፈርጠምጠም ማለት ቅር አሰኝቷታል።
እንደ ስፖርተኛ በጡንቻ የፈረጠመ ቁመና ያላቸው ወንዶች እንደ ብዙዎቹ ሴቶች አይስቧትም። በጡንቻቸው የሚያስቡ አእምሯቸው ጡንቻ በጡንቻ ሆኖ ወደ ድንጋይነት የተቀየረ ይመስላታል። በይቅርታ ብቻም አለቅሽም አላት፣ አይኖቹን ከአይኗ ላይ ሳያነሳ። ይህኔ አንደበቱ እንደ ሕፃን ልጅ ጉልድፍ ያለ መሆኑን አስተዋለች። ግን እንደ ነጎድጓድ የሚያስገመግም ወፍራም ድምፁ ውስጧን የማተራመስ ኃይል የተጎናጸፈ ነበር። ትኩር ብላ አየችው። አስተያየቱ የሚያሳፍር ሆኖባት እንደገና ቀረቀረች። ከውስጥ የሚሰማት የሚረብሽ እንግዳ ስሜት በጥብቅ ከተያዘው ክንዷ ጋር ምቾ ስለነሳት በፍጥነት ልትለየው አስባ፣ እንግዲህ ከይቅርታ ማለት ውጪ ማድረግ የሚችለው ነገር ያለ አይመስለኝም፣ እባክህን ልቀቀኝና ልሂድ አለችው። መልቀቅ እንኳን አለቅሽም፣ ባይሆን አያያዝ ያሳሙሽ ከሆነ ላላ ላደርግልሽ እንጂ። ያላገጠ ነው ከምሩ እንዴ ስትላሰበች፣ በዚያ ደስ የሚል ወፍራም ድምፅ ውስጥ የተሰማት የሹፈት ቅላጼ ግን አናደዳት። እናም ልትሆን አማረ አለችው በድንገተኛ ቁጣ። የመጨረሻ ጉልበቷን ተጠቅማ ክንዷን ለማስለቀቅ ሞከረች። በጣም ስለታገለችው ሲለቃት ተንገዳገደች። አየችው። አስተያየቱ ፊቱ ከፊቷ ጋር የተጠጋጋ ያህል እንዲሰማ ስላደረጋት በኃይል አፈረች። እየተርበተበተችና እንደምንም ከስሜቷ ጋር እየታገለች ዞራ ጉዞዋን ስትቀጥል፣ አልተረፍኩም፣ እከስሻለሁ የሚል ያ አስገምጋሚ ድምፅ ተከተላት። ሳቋን መቆጣጠር አልቻለችም። ኮሪደሩን ያጥለቀለቀ ሳቋን እንደ ርችት ለቀቀችው። ፊቷን ሳታዞር ግን ጎላ ባለ ድምፅ እኔም እጠብቃለሁ ብላው ቆሞ እንደሚያያት እያስበች በተጠና አኳኋን እየተረገረገች ወደ ሌላ ክፍል አመራች። ኒቆዲሞስ ከቆመበት እንደ ሐውልት ድርቆ ሊውጣት የደረሰ መስሎ አፈጠጠባት። መቀመጫዋ ድንቅ ነው። የልብ ትርታው ያረማመድ ስልቷን ተከትሎ ከፍ ዝቅ ከሚለው መቀመጫዋ ጋር እኩል ነጠረ። ኮሪደሩ ማለቂያ የሌለው ዘላለማዊ መንገድ ቢሆን እሱም እዚያው ቆሞ ለዘላለም ቢመለከታት እየተመኘ አፍጥጦባት ሳለ አንድ ቢሮ በር ጋር ደረሰችና ዞር ብላ አየችው። ግምቷ ትክክል ነበር። ሰውየው ከተገጨበት ቦታ አንዲት ጋት አልተነቃነቀም። ደረቱ ላይ ያኖረው እጁን እንኳን አላነሳውም። ውስጡ ገብቶ የተቀበረውን ሳቋን አሁንም እያዳመጠው አብሯት እየሳቀ ነው። ይልቃል ዛሬ ለብቻው መሆንን የመረጠው ሐሳቡን እንዳሻው ለማንሸራሸር እንዲችል ነበር። እስካሁን ግን ቁርጥ ያለ ውሳኔ ላይ መድረስ አልቻለም። የሆነ ሰው እጅ ትከሻው ላይ ሲያርፍ ነበር ከተዘፈቀበት ሐሳብ በድንጋጤ ምንጥቅ ብሎ ይወጣው። አንተ የማትረባ የማይመለከትህን ጉዳይ ሰርቀ ትጠፋለህ ሲባልና በሰዎች ተከቦ ሲዋከብ ታይቶት ነበር የደነገጠው። የድርጅታቸው ሾፌር አጠገቡ ቆሞ ሲያይ ግን ተንፈስ አለ። ግራ ቀኝ ዞሮ አየ። ሌላ ማንም አልነበረም። አንተ ነህ እንዴ አለው እየጨበጠው። ከባድ ሐሳብ ውስጥ ነው መሰለኝ፣ ይቅርታ ሳላስደነግጥ አልቀረውም። እዚች ሀገር ውስጥ ስትኖር ሐሳብ ይጠፋል ብለህ ነው? ምን ነው ደህና አይደለህም እንዴ? ይልቃል የሰውየውን ጥያቄ እንዳልሰማ ችላ ብሎ ፈልገው ተብለ ነው እንዴ መጣው አለ፣ ያሳሰበውን ነገር ለማወቅ በመጓጓት። ማን ፈልጎ ነው ፈልገው የሚለኝ? በአጋጣሚ በዚህ ሳልፍ ነው ጎራ ያልኩት። ይልቃል የደነገጠች ነብሱ መለስ አለችለት። አደራ የተባለውን የፋክስ መልእክት ባለመተርጎሙና ሌሎች የፋክስ መልእክቶችንም ይዞ በመሰወሩ ምክንያት እየታደነ ያለ ነበር የመሰለው። ልቡ ግን ገና እየተራገጠ ነው። ቶም ከመስሪያ ቤት አካባቢ ተፈልጌ እንደሆነ ብዬ ነው። በዚህ ሰዓት ማን ይፈልጋል? ምናልባት ቶማስ። እሳቸውም ቢሆኑ በዚህ ሰዓት እንዴ ለምን ይፈልገዋል? እኩለ ሌሊት ተቃርቧል እኮ። ምናልባት ብዬ ነው። ቶ እባክህ ይልቅ ጠጣን ይመሰል።
ሾፌሩ አዘውትሮ የሚጠጣው ድራፍት ቢሆንም ከፋይ ይልቃል በመሆኑ ደስ እያለው ቢራ አዘዘ። ይልቃልም ደስ ብሎታል። በዚህ ሰዓት የሚያዋየውና ሐሳቡን የሚያጋራው ሰው ቢያገኝ ይወዳል። ለማላዋይ ብሎ እየተጨነቀ ሳለ ነው ሾፌሩ በድንገት የተቀላቀለው። ያም ቢሆን ግን ገና አልወሰነም። ልንገረው አልንገረው እያለ እያወላወለ ነው። ሾፌሩ በሰሃራ በረሃ ንዳድ ሲቃጠል የዋለ ይመስል ቢራውን በአንድ ትንፋሽ ካጋባ በኋላ ወደ ይልቃል በማተኮር እሺ ወዳጄ፣ አሁን በደንብ ማውራት እንችላለን። ቅድም እንደዚህ በሐሳብ ጭልጥ አድርጎ የወሰደ ነገር ምን ነበር? አለው ይልቃል። እንዴት ብዬ ልንገረው? ብነግረውስ ጉዳት ይኖረ ይሆን ብሎ እያሰበ እሱም ትኩር ብሎ አየው። እስቲ መጀመሪያ ዳር ዳር እያልኩኝ ስሜቱን ላጥናው ብሎ ወሰነና ድገማ አለው። አሳላፊዋ ጠርሙሱን ገጭ አድርጋው ስትሄድ ምን መሰለ፣ የሆነ የድርጅታችን ትልቅ ሚስጥር በእጅ ገብቶ ነበር። ታድለ ምንድን ነው እሱ? ጉዳዩ ለፖሊስ ካልሆነ ለሌላ ሰው የሚገርም አይደለም። ወንጀል ነው እንዴ? ከዚያም በላይ ነው። እኔ አላምንም። ቲ ወንጀሉ ማንን ነው የሚመለከተው? አለቆቻችንን፣ ከቶማስ ጀምሮ ሁሉንም። ሊያሳስራቸው የሚችል ነገር እንዳይሆን። እንደ እኔ እምነት ሞትም ሊያስፈረድባቸው ይችላል። ትቀልዳለህ እንዴ? እንዴ እና ምን ወሰንክ? መረጃውን ለፖሊስ ለመስጠት ነዋ። በዚህ አይነት ስራው ልትተው እንዴ? ድርጅቱም ልታዘጋው ቆርጠሃል ማለት ነው? ሾፌሩ ደንግጧል። አዎ እብድ ነህ እንዴ? ለምን ብለህ? ሾፌሩ ጆሮ ማመን አልቻለም። እነ ቶማስ ተያዙ ማለት ድርጅቱ ተዘጋ፣ እሱም ስራ አጦነ ማለት ነው። ይሄ እንዲሆን ደግሞ አይፈልግም። ድርጅቱ ጥሩ ደሞዝ ስለሚከፍለው ምንም ይስራ ምን ይፈልገዋል። አቶ ይልቃል፣ እኔ ከአንተ የበለጠ አውቃለሁ ባለልም የግሌን አስተያየት ልስጥ። እንዳልከው ለፖሊስ ብታመለክት ምን ታገኛለህ? ጊዜው እንደሆነ ከባለ ገንዘቦች ጋር ነው። አቶ ቶማስም ራሳቸውን በቀላሉ ለስራ አሳልፎ የሚሰጡ ጅል አይመስሉኝም። ለፖሊሶቹ ሸጎጥ አድርገው ዝም ጭጭ ያሰኟቸዋል። ያን ያንተ ነህ ብቻህን አደጋ ላይ የምትጋለጠው እና ወንጀል እየተፈጸመ እንዳላወቅ ወይም ደግሞ እንዳላየ ዝም በል ነው የምትለኝ? እኔ እንደሱ አላልኩም። ከወንጀሉ ጋር ተያያዥነት ያለው ከባድ ሚስጥር እጅ እንደገባ ነግረኛል አይደል? ለምን አትደራደርበትም? ከማን ጋር? ከአለቆቻችን ጋር ነዋ። እኔ የዚህ አይነት ውድል ቢገጥመኝ እደራደርበት ነበር። አንተ ምን ይታወቃል፣ ያልጠበቅከውን ጠቀም ያለ ገንዘብ ታፍስበት ይሆናል። እንዲያውም የዚያን ያደራ እንዳትረሳኝ ብሎ አፉን ከፍቶ ከፊት ለፊቱ የተቀመጠውን ጠርሙስ በማንሳት በአንድ ትንፋሽ ግማሽ አደረገው። ጠርሙሱን ባልኮኒው ላይ አጋሽቶ አስቀመጠውና ወደ ይልቃል ዞሮ ልሰልስ ወይስ ይብቃኝ አለ። ሶስትማ ተገቢ ነው። ሶስቱ ስላሴዎች፣ ሶስቱ ጉልቻ። ሞትም ቢሆን እኮ ሰልስታለሁ። ሁሉ ነገራችን በሶስት የተቃኘ ነው አይደል? ሰልስ ወዳጄ። ሾፌሩ ላስተናጋጇ ምልክት ሰጠ። እና ምን ወሰንክ? ይልቃል ተደራድሮ ጥቅም ማግኘት የሚለው የሾፌሩ ሐሳብ አእምሮ ውስጥ ሌላ ሐሳብ አብቅሏል። ይሄ ሰው የመኪና ሾፌር ቢሆንም ከኔ የተሻለ ያስባል። እጅ የገባው ነገር ጉዳት ብቻ ሳይሆን ጥቅምም አለው ለካ። እኔ በአንድ አቅጣጫ ብቻ ነበር ያየሁት። አሁን ግን ላደርግ የሚገባኝን እንደገና ማጥናት ይኖርብኛል። ዋጋ እንደሌለው ቀላል ነገር ከእጅ ላውጡ አይገባም ወደ ማለት ተሸጋግሮ አንዳች ውሳኔ ላይ አልደረስኩኝም። ውስጤ ውስጤ የሚያመዝነው ግን ለፖሊስ እንዳስረክብ ነው። ለማንኛውም ስለ ምክር በጣም አመሰግናለሁ። ሾፌሩ ባለማመን አፈጠጠበት። በሱ እንጀራ በሱ ሕይወት ላይ እየመጣ እንደሆነ እንዴት አይገባውም? ሄደደብ ያሰበውን ከፈጸመ ጉዳቱ እነ ቶማስን ብቻ ጠራርጎ የሚያስቆሙ መሰለው እንዴ? እሱንና ሌሎቹንም ሰራተኞች ከነ ቤተሰቦቻቸው የሚደቋቁስ ነው። ከዚህ በኋላ የቀረበለት ቢራ ጣፍጦት ከጉሮሮ የሚወርድለት አልመሰለውም። ፈጥኖ ከይልቃል በመለየት ድርጅቱ እንዳይጠፋ ማድረግ የሚችለውን ነገር ቢያደርግ ይሻለዋል። ሙሉ ጠርሙሱን ቢራ ትቶ ቢሄድ የሚነቃበት ስለመሰለው የጠላቱን መርዘኛ ግብዣ የሚጋት ያህል እየቀፈፈው ይልቃልን ባስገረመ ሁኔታ አንድ ግድቆት ተሰናብቶ ሲሄድ፣ ስም አለማ ደግሞ እውነቴን እንዳይመስልህ ውሸቴን ነው። አዎ ሐሳብን ለማወቅ ብቻ ነው። እንዲህ በሐሳብ የዘፈቀኝማ የአንዲት ቆንጂ የልጅ ፍቅር ነው የሚል የይልቃል ድምፅ ሸኘው።
ቶማስ የጻፈውን ቢሮ በርግዶ ዘውሲ ከጨለማ ጋር ተጋጨ። የውርድም ብሩን በቸኮላዳ ብሶ ማብሪያ ማጥፊያውን ተጭኖ ወደ ፋክስ ማሽኑ ጣደፈ። ማሽኑ አፍ ላይ የተወተፉ ወረቀቶች ታዩታል። ይልቃል የተወለደ ትርጉም እንደሆነም እርግጠኛ ሆኖ ተወርውሮ አፈፋ አደረገው። እንደ ባብ የተጠመለመለ የአረበኛ ጽሑፍ መልሶ ሲያፈጥበት ግን በንዴት ጩጩ አሰኘው። ወረቀቶቹን በጫጭቆ ሊጥላቸው ሙሉ ዳርቶት ነበር። እንደምንም ስሜቱን ተቆጣጥሮ ጠረጴዛው ላይ ወረወራቸውና ቢሮውን ያተራመሰው ገባ። ጠረጴዛው፣ ወንበሩ፣ የጠረጴዛው መሳቢያዎች ያልተቆለፉትን አንድ ባንድ ፈተሸ። የቆሻሻ መጣያ ቅርጫቱ እንኳን አልቀረውም። ቢሮውን ኃይለኛ ማዕበል እንዳናወጠው መርከብ ምስቅልቅሉን አወጣው። ተስፋ ሲቆርጥ እንደ እብድ እያደረገው ስልኩን አንስቶ ደወለ። ይጠራል ይጠራል፣ ግን አይነሳም። ቁጥሮቹን በኃይል እየተጫነ ድጋሚ ሞከረ። ምንም። በብስጭት እየተወራጨ በውስጠኛው በር በኩል ወደ ራሱ ክፍል ገብቶ ቀጥታ ወደ መጠጥ መደርደሪያው ቀና። ግማሽ የደረሰው ውስኪ ያለበትን ጠርሙስ አፈፍ አድርጎ እጁ እየተንቀጠቀጠ በአንድ ትንፋሽ ወደ ሆዱ ገለበጠው። ደረቁ ውስኪ ጉሮሮን እያቃጠለው ሲወርድ የውስጡን ንዳድ በረድ የሚያደርግለት መስሎት ነበር። እሳት ላይ እንደተከለበሰ ቤንዚን ይባስ ንዴቱን አቀጣጠለበት። በሚሊዮን የሚቆጠር ንብረት እንደ ዘበት ባክኖ ሲቀር እየታየው በመንገብገብ እርር ድብን አለ። ምን ማድረግ እንዳለበት መላው ጠፍቶት ክፍሉ ውስጥ ወዲያ ወዲህ ተንጎራደደ። እንደ እንዝርት ሾረ። በይልቃል ላይ ጥርሱን ነክሶ እየዛተ በዚህ ውድቅት ሌሊት ሌላ ተርጓሚ ያገኝ እንደሆነ ያወጣ ያወርድ ጀመር። ይሁንና አረበኛን የሚችል አንድም ሰው ትዝ ሊለው አልቻለም። ወደደም ጠላም በዚህ ሰዓት ሊያገኘው የሚችለው ይልቃልን ብቻ ነው። ወዲያው ይልቃልን አይቀጦ ቅጣት የመቅጣት ዛቻው እንደ ማለዳ ጤዛ በኖ ባገኘውት ወደሚል ጥልቅ ምኞትና ጸሎት ተተካ። በጸባይ ሊያገባባው ከጭንቀት እንዲያወጣው ሊማጸነው ግድ እንደሚለው አመነ። እጁን ወደ ስልክ መነጋገሪያው እጀታ ከመዘርጋቱ ጋር እኩል ስልኩ ጮኸ። ጸጥተኛው ሌሊት በእጥፍ ያጎላው የስልኩ ጩኸት እጁ ላይ ቦምብ የፈነዳ ያህል በድንጋጤ አድርቆ አስቀረው። ቱር ብላ ጉሮሮ ላይ የተወተፈችው ልቡ ወደ ቦታዋ መለስ ስትልለት በምትኩ ንዴቱ እንደ ቦምብ ፈነዳ። መነጋገሪያውን ምንጭቅ አድርጎ ማን ነው ሲል በሚያጓራ ድምፅ አምባረቀ። በሚገርም ሁኔታ ከሱ ጩኸት በተቃረነ መልኩ በቅጡ ለመስማት እንኳን የሚያዳግት እጅግ ትሁት ዝቅተኛና ለስላሳ ድምፅ ይቅርታ ጌታዬ፣ አቶ ቶማስ ኖት አይደል? ሲል ከወዲያኛው ጫፍ ተሰማ። ቶማስ ይበልጥ ንዴቱን አረ። አንተ ማነ? ጮኸበት። ጌታዬ፣ እኔ ለማ ነኝ አለ ደዋዩ። ድምፁ በፍርሃት ይበልጥ ሙትት እያለበት ይበልጥ እየተንተባተበ ቶማስ የሆነ ሰካራም ሞቅ ብሎ ሲጃጃል በአጋጣሚ የደወለለት መስሎት ጆሮ ላይ ሊጠረቅሙ አስቦ ነበር፣ ግን ስሙን ጠርቶን ያነጋገረው። ለማን ያልከኝ? አላወቅኩም። ከየት ነው? ጌታዬ፣ የድርጅቱ ሾፌር ነኝ። ሾፌር? አዎ ጌታዬ። ንዴቱ ሊሰፍርበት አቆበቆበ። እና መሎም ብለህ ነው በዚህ ሰዓት የምትደውለው? የሆነ አሳሳቢ ጉዳይ ሰምቼ መኖሪያ ቤቱ አሁን ደውዬ ነበር ሳጣሁት ጊዜ። ይሄን ያህል አሳሳቢ ነው? ለነገ አይደርስም ነበር እንዴ? አለ ቶማስ ለመጀመሪያ ጊዜ ነቃ ብሎ። አይ አስቸኳይ ስለሆነ ነው ጌታዬ። በዚህ ሰዓት የረበሽኩትም ለዛ ነው። ቤቱ ደውዬ ሳጣሁት ጊዜ እጅግ ተጨነቄ ነበር። የድርጅቱ ዘበኛም ውድቅት ሌሊትም ቢሆን ቢሮ ገብተው እንደሚሰሩ አንድ ቀን ሲናገሩ መስማት ትዝ ሲለኝ ወዲያውኑ የደወልኩት። ጸሎት የተሰምቶ አዎ፣ እርሶን በማግኘቴም ገባኝ ገባኝ። ይልቅ ያ የሰማሁን አሳሳቢ ነገር ንገረኝ አለ ቶማስ። እኩለ ሌሊት ላይ የሚያስደውል ምን ያህል ከባድ ቢሆን ነው ብሎ እያሰበና ጉዳዩን ለመስማት እየጓጓ። ጌታዬ፣ መቼም ወሬ እንደማቀበል አድርገው አይወሰዱብኝና አትጠራጠር። በዚያ መልኩ አላየውም። ለእንደዚህ ያለ ነገር ደግሞ አትጨነቅ።
ይልቀጥል ቅርብ ሰዓት ላይ ይልቃልን አግኝቼው ነበር ቶማስ ሙሉ ለሙሉ ተነቃቃ ሁለመናው ጆሮ ሆኖ ወንበሩን ወደ ኋላ ገፋ አድርጎ በተጠንቀቀመ የት ነው ያለው አሁን እኔ እንጃ ምናልባት እዚያው ቡና ቤት ይሆናል ምናልባትም ወደ ቤቱ ለማንኛውም ደና ሁኔታ ላይ አይደለም ምን ሆነ ምን ችግር ገጠመው አለ ቶማስ በችኮላ ለካ ችግር ገጥሞት ነው እንጂ የኔን ተዛስ ጥሶ አይደለም በማለት አስቦ በተፈጠረበት ጥርጣሬ ትንሽ የመጸጸ ስሜት ሸንቆጣ አደረገው እሱ ምን ችግር ይገጥመዋል ብለው ነው ጌታዬ ችግር ካለበትም የአእምሮ ችግር ነው ማመዛዘን የሚችልበት ሁኔታ ላይ አይመስለኝም የሚሰራው ነገር ከማይወጣበት አዘቅት ውስጥ ሊጥለው እንደሚችል ምንድነው እሱ ቀጥታ ለምን ጉዳዩን አትነግረኝም አለ ቶማስ ትዕግስት በማጣት ጌታዬ እንደ ይልቃል አባባል ከሆነ የእርሶ ድርጅት የፈጸመው ከባድ ወንጀል አለ የዚህ ትልቅ ወንጀል ሚስጥር ደግሞ በእጄ ገብቷል ባይ ነው ቶማስ ፍጹም የሆነ ግራ መጋባት ዋጠው የምን ትልቅ ሚስጥር የምን ከባድ ወንጀል ቢያወጣው ቢያወርደው አልመጣልሃለው በልሜ ነው በሆኔ ሲል አሰበ ጉዳዩ ምንም በተመለከተ እንደሆነ በግልጽ ነግሮሃል እንዴ የለም አልነገረኝም ጌታዬ እንዲሁ በደፈናው ብቻ ከዚህ ውጪ የነገረ ነገር የለም እንዴ የሆነ ፍንጭ እስቲ አስታውስ በቃ ይሄ ነው ጌታዬ ጉዳዩ የኔም ጉዳይ ስለሆነ በንቃት ነበር ያደምጥኩት ምንም አይነት ፍንጭ ሊሰጠኝ ግን አልቻለም ታዲያ ስለ ጉዳዩ ምንም የማታውቀው ነገር ሳይኖር ምን አሳስቦ ነው ቤቴም ቢሮዬም በመደወል የተቸገርከው ጉዳዩ በትክክል ባላውቀውም ከሁኔታው ግን የምሩን እንደሆነ አረጋግጫለሁ በዚያ ላይ ያገኘውን ትልቅ ሚስጥር ለፖሊስ አሳልፎ እንደሚሰጥ ነግሮኛል እርሶም እሱን አግኝተው ጭንቀቱንና ግራ መጋባቱን ያለ አመሎ በሐሳብ ጭልጥ ማለቱን ባይኖ በብረቱ አይቶት ቢሆን ኖሮ የጉዳዩ ምንነት በእርግጠኝነት ባያውቁ እንኳን እንደ ተራ ነገር ናቅ አድርገው ለመተው አልተቻለዎት ነበር ይሄኔ ቶማስ ለአፍታ እንደ ኤሌክትሪክ ንዝረት ድንጋጤ ያዝ አድርጎ ሲለቆት ሰማው ጌታዬ አቤት እየሰማሁ ነው ቀጥል በዚህ ላይ ይልቃል የኔ ሚስጥር ጓደኛ አይደለም በባህሪውም ዝም ብሎ የሆዱን የሚዘገዝግ ሰው አይደለም ይሄ ነገር ለእኔ በደምሳሳውም ቢሆን ለመናገር የተገደደው ጉዳዩ ከሚሸከመው በላይ ሆኖበት ቢያስጨንቀው ነው እርግጥ ስንለያይ ስህተት መስራቱ ገብቶት ነው መሰል እየሳቀ ውሸቴን ነው ስቀልር ነው እንዲያው ፍቅር ነገር ነው ብሎ ለማስተባበል ሞክሮ ነበር ግን ከድምፁና ካንጀቱ ካልፈለቀው ደረቅ ሳቁ የተገነዘብኩት ነገር ቢኖር እንዲያውም ጉዳዩ ከገመትኩት በላይ ከባድ መሆኑን ነው። አዎ ስለዚህ ነው በዚህ ሰዓት ልደውልለት መገደዴ። ማን ነበር ያልከኝ ስምህን? ለማ። ይኸውልህ ለማ፣ ቅር ካላለ አንድ ጥያቄ ልጠይቅ። የጉዳዩ አሳሳቢነት በተለይ ደግሞ ሚስጥሩ ወደ ፖሊስ ጆሮ እንዳይደርስ የተጨነክበትን ምክንያት ባውቀው ደስ ይለኝ ነበር። አዩ ጌታዬ፣ ጉዳዩ እንደተባለው ከባድ ወንጀል ቢሆንና ፖሊስ እጅ ቢገባ ጉዳቱ ለእርሶ ብቻ ይመስሎታል? ይሄ ድርጅት እኮ ለእኔም እንጀራዬ ነው። ድርጅቱ ተዘጋ ማለት የልጆቼም ጉሮሮ ተዘጋ ማለት አይደል? አመሰግናለሁ ለማ፣ ከልብ አመሰግናለሁ። ውለታን በጥፍ እንደምመልስልህ ቃል እገባልሃለሁ። እንደ አንተ አይነት ጥሩ ሰዎች ናቸው ለድርጅታችን የሚያስፈልጉን። እንዲያውም ለምን አሁን በአካል አንገናኝም? የት ነው ያለው? ከተማዋ በእንቅልፍ መዳፍ ውስጥ ተይዛ እንደ መካነ መቃብር ጸጥ ርጭ ብላለች። አንድ ጥቁር ቡኒ ፎርድ መኪና ከይልቃል ቤት ጥቂት ራቅ ብሎ ያለ ችግር መዞር ከሚያስችለው ቦታ ላይ ቆመ። የሞተሩን ድምፅ ሰምተው ጩኸታቸውን ያቀለጡት የሰፈሩ ውሾች መኪናው ሞተሩን ያጠፋ ጊዜም ጩኸታቸው አልበረደም። መኪናው ከቆመ ከደቂቃ በኋላም በሮቹ ግራና ቀኝ ተከፍተው ሽጉጥ የያዙ ሁለት ሰዎች ፈጥነው ወረዱና ዙሪያቸው ተገላመጡ። ጨለምላማው አካባቢ ምንም አይነት እንቅስቃሴ አይስተዋልበትም። ከላይ እስከታች ከጨለማው ጋር የሚያመሳስላቸውን ጥቁር በጥቁር የለበሱት ሰዎች የመኪናውን በር ዘግተው በተጠና መልኩ በዝግታ መጓዝ ሲጀምሩ
የውሾቹም ጩኸት እየበረታ ሄደ። በእያንዳንዱ በር አጠገብ ባለፉ ቁጥር የዚያ ግቢ ውሻ ጩኸት ከሌሎቹ ጎልቶ እያንባረቀባቸው ይለማቸውን ወዳነጣጠሩበት ግቢ አጥር ተቃረቡ። ይህኔ የይልቃል ግቢ ውሻ ጩኸቱ እየመረረ መጣ። ሰዎቹ ከዋናው በር ጥቂት ራቅ ብለው ወደ አጥሩ ሲጠጉ ውሻውም በውስጠኛው በኩል ከቆሙበት ትይዩ ቦታ ላይ ቆሞ ጩኸቱን አቀለጠው። የይልቃል ቤት ዘበኛ ከጣፋጭ እንቅልፉ ብንን ብሎ አይኑን እያሻሸ በውሻው ጩኸት ተማረረ። ይሄም በሰበብ አስባቡ የሚያንባርቅ ክፍት አፍ ውሻ ምን አባቴ ባደርገው ይሻላል? ይሄኔ እንደ ልማዱ ጣራ ላይ ድመት አይቶ ይሆናል አለ ብቅ ብሎ ለማየት እንኳን ሳይሞክር። ከዓመታት በፊት የዘበኝነት ሥራውን የጀመረ ሰሞን ውሻ በጮኸ ቁጥር ምንጥቅ ብሎ ወጥቶ ግቢውን በጥንቃቄ ያስስ ነበር። አንድም ነገር አግኝቶ ምንም ነገር ተከስቶ ግን አያውቅም። የዛሬው የውሻው ጩኸትም ከወትሮ የተለየ እንደማይሆን አምኖ ባደንቋሪው ጩኸቱ ውሻውን እየረገመ በተጋደመበት ጸጥ ብሎ ለዳግም እንቅልፉ ተመቻቸ። የቤቱ ባለቤት ይልቃል አንድም ቀን ለውሻ ጩኸት ትኩረት ሰጥቶ ባያውቅም የዛሬው ጩኸት ግን ከሌላው ጊዜ ጠነከረና የተለየ ሆኖበት በመጠራጠር ነቃ ብሎ ጆሮን ቀስሯል። ምንነቱ ግልጽ ባልሆነለት ምክንያት የውሻው ጩኸት ፍርሃት ለቆበታል። በዚያ በአካባቢው የሆነ እንግዳ እንቅስቃሴ ባያስተውሉ ኖሮ የሰፈሩ ውሾች በሙሉ አንድ ላይ አብረውት እንዲህ በመረረ መልኩ ባልጮሁ ነበር። የሆነ ነገርም አለ። ነገርየው ምንም ይሁን ምን ይልቃል አንዳች አደጋ ሸቶታል። ምናልባት እዚያ ቡና ቤት በደመ ነብስ በሠራው ስህተት ምክንያት ሊሆን ይችላል። የድርጅታቸው ሾፌር ሶስተኛውን ጠርሙስ ቢራ ወደ ብርጭቆ ለመገልበጥ እንኳን በሚያዳግት ፍጥነት አንደቅድቆ በዚያው መብረቃዊ ፍጥነት ብድግ ብሎ የተሰናበተው ጊዜ ነበር ከባድ ስህተት መፈጸሙ ወለል ብሎ የታየው። በዚያ ላይ ቢራውን የጨለጠው እንደ መጀመሪያው ደስ ብሎት ሳይሆን በአፈሙዝ የግድ ጠጣ ብለው እንዳስገደዱት ፊቱን ኮሶ አስመስሎ ነው። በዚያ ውጤት አልባ ውይይት ሾፌሩ ደስተኛ አለመሆኑን ከፊቱ መለዋወጥና ከድምፁ የቅሬታ ቃና መለየት ችሎ ነበር። ይልቃል ምንም እንኳን በመጨረሻዋ ደቂቃ አጉል አባባሉን ለማስተባበል ሞክሮ የነበረ ቢሆንም ሙከራው ከመጨናገፉም አልፎ ተርፎ ጭራሽ ለሾፌሩ የማስጠንቀቂያ ደውል እንደሆነለት ስለገባውም እዚያ መቆየቱን አልወደደውም። ፈጥኖ ሂሳቡን ከፍሎ ነበር ቡና ቤቱን የለቀቀው። ሌላ ቡና ቤት ጎራ ማለትም አላሰኘውም፣ ቀጥታ ወደ ቤቱ ገባ። ቤቱን ከገባ በኋላ ሌላ አደጋ እያንዣበበበት እንደሆነ እንዲጠራጠር ያደረገው ለየት ያለ ክስተት ደግሞ ባልተለመደ መልኩ ስልኩ በየደቂቃው መንጫረሩ ነበር። ከስልኩ ጥሪ የሚጎዳ እንጂ የሚጠቅም ነገር እንደማይገኝ አስቦ ለአንዱም ጥሪ ምላሽ አልሰጠም። እንዲያውም የስልክ ጥሪው በዚያ ሁኔታ ከቀጠለ ለእርሱም ለልጅቷም እንቅልፍ ስለሚነሳ ድምፁን እስከ መጨረሻው ድረስ ቀንሶት ነበር። አሁን ደግሞ የሰፈሩ ውሾች እሪታ ጠቅላላ የሰፈሩን ሰው እንቅልፍ ይነሳ ጀምሯል። ልቡ ወዲያው ወዲያው ድንግጥ ድንግጥ እያለበት አላስችል ብሎት ከአልጋው ወረደና ልብሶቹን ለባበሰ። ለማንኛውም በጠላት እንደተከበበ ወታደር መምጫው ለማይታወቀው አደጋ ንቁና ጠንቃቃ ሆኖ መጠበቁ ተመራጭ እንደሆነ አምኖበታል። ከሰዎቹ አንደኛው በወረቀት ተጠቅልሎ ከያዘው ሥጋ አንዱን ጉማጅ የውሻው ጩኸት ወደሚሰማበት አቅጣጫ ወረወረው። ውሻው መጀመሪያ ድንጋይ አሊያም የሆነ ጎጂ ነገር የተወረወረበት መስሎት በቁጣ ደንፍቶ ወደዚያው ሮጠ። ቀረብ ብሎ ሲያሸተው አጭር ጉርምርምታ አሰምቶ የማታ ሲሳዩን በማስተናገድ ሥራ ተጠመደ። ሰውየው ውሻው ሌላ ፍለጋ ማነፍነፉን እንደተገነዘበ
ሌላኛውንም ጉማጅ አስከተለለት። ሰዎቹ ውሻው ሲነጭ ሲያላምጥ ሲያነፈንፍ በንቃት ያዳመጡ ለደቂቃዎች በጸጥታ ሲጠብቁ ቆዩ። ቀስ በቀስ ማለክለኩና ጎረምርም ታውቀንሶ እንቅስቃሴው ተገጥቶ የሰለለ ሲቃ ማሰማ ሲጀምር መርዝ የተነሰነሰበትን ስጋ የወረወረለት ሰውዬ መርዙ ስራውን መስራቱን አረጋግጦ የሁለት እጆቹን ጣቶች በማቆላለፍ እንደርካብ ለመወጣጫነት አመቻቸው። ሁለተኛው ሰው ሽጉጡን እንዲያዘ የጓደኛው እጅ ላይ በመቆም ግንቡን እየታከከ ወደ ላይ ተስቦ በግንቡ አናት ላይ ብቃልና ጭልጭል በምትለው ደካማ የበረንዳው መብራት እየታገዘ የግቢውን ሁኔታ ለመቃኘት ሞከረ። ውሻው ከግንቡ አጠገብ ተጋድሟል። አንዲት ነጭ መኪና የቤቱን በረንዳ ጠጋ ብላ ቆማለች። ግቢው ውስጥ አንዳች አስጊ እንቅስቃሴ አለማስተዋሉ ሲያረጋግጥ ሽጉጡን ሽንጡ ላይ ሽጦ የግቢው አናትን በመያዝ እየተሳበ ከላይ ወጥቶ ቁጢጥ አለ። ከዚያም በእጁ ተንጠላጥሎ ድምፅ ላለማሰማት እየተጠነቀቀ በመንሸራተት ግቢው ውስጥ መሬት ላይ አረፈ። በሞጣር ተይዞ በሰለለ ድምፅ የሚያቃስተውን ውሻ ለአመል አይታድርጎት በእግሮቹ ጣቶች እየተራመደ ወደ ዋናው በር አመራ። ቆርቆሮ በቆርቆሮ የሆነው የዘበኛው ቤት ጋር ሲደርስ በተመጠነ ጉልበት በትከሻው ገጨት ሲያደርገው ዘበኛው ከእንቅልፉ ተባኖ ማን ነው? አለ በድንጋጤ ድምፅ። ሰውየው ኮሽታ ሳያሰማ ከዘበኛው ቤት ጀርባ አድፍጦ እንቅስቃሴውን በንቃት እየተከታተለ ነው። ዘበኛው መልስ ሲያጣ ጊዜ ዱላውን በተጠንቀቅ ይዞ በሩን በጥንቃቄ ከፍቶ ብቅ አለና ግቢውን ቃኘ። ሁሉም ነገር ሰላም ይመስላል። የአጥሩን በር እንደተዘጋ ነው። የሰማሁት ድምፅ በእንቅልፍ ልቤ የፈጠርኩት ሊሆን ይችላል ብሎ ተመልሶ ወደ ማደሪያው ሊገባ ሲል ድንገት ውሻው ትዝ አለው። የበር ድምፅ በሰማ ቁጥር እንደ በራሪ ጥይት ካለበት ከተፍ የሚለው የአቅበጥበጥ ውሻ አውሬት ገባ። አእምሮ በአንዳች ጥርጣሬ ተሞላ። ዱላውን በተጠንቀቅ እንደወደረ ጌታውን እንዳይቀሰቅስ ድምፁን መጥኖ ቦቢ ቦቢ ሲል እየተጣራ ግቢውን መቃኘት ሲጀምር ድንገት አየው። አጥር ስር ተዘርግቶ ጠዋ ያለ እንቅልፍ ወስዶት ቀን ቀን ሲያንጎላጅጅ የሚውለው ውሻ ከመቼ ወዲህ በሌሊት መተኛ ጀመረ ብሎ ግራ በመጋባት ወደ ውሻው ጋር በመጠጋት ላይ እያለ ከበስተጀርባው የሆነ እባብ ነገር በአንገቱ ዙሪያ ሲጠመጠምበት ታወቀው። ዱላውን ወርውሮ ያንን ነገር ከአንገቱ ላይ ለማላቀቅ በደመ ነፍስ ተወራጨ። ይሁንና አናቂው ሰውዬ ጉልበቱን ዘበኛው ጀርባ ላይ አስደግፎ ይበልጥ ይዞታውን እያጠበቀ በመሄዱ መፍጨርጨሩ ከንቱ ሆነበት። በመጨረሻም መተንፈስ እየተሳነው ጉልበቱ እየተልፈሰፈሰበት ሄዶ ዝልፍልፍ ብሎ አናቂው ደረት ላይ አረፈ። አናቂው ቀስ አድርጎ እያንሸራተተ መሬት ላይ ያጋደመውና ሲባጎን ከአንገቱ ላይ አላቆ በመቀጠልም ኪስ ውስጥ ጨመረው። ወደ ዋናው ግቢ በር በመሄድም ድምፅ እንዳያሰማ በጥንቃቄ በመክፈት ከውጭ ሆኖ የሚጠብቀውን ጓደኛውን አስገባው። ዶክተር ኒቆዲሞስ ርብቃን ቤቷ ካደረሳት በኋላም መለያየቱ ከብዷቸው መኪና ውስጥ እንደተቀመጡ ሲያውቁ ሌሊቱን አጋመሱት። ርብቃ እንደዚያ እየተጫወቱ ቢነጋም ግድ አልነበራትም። ኒቆዲሞስ ግን እንቅልፏን የነጠቃት መስሎ ተሰምቶታል። የኔ መቤት ነገ ስራ ትገኝ መሰለኝ አለ እጇን እየነካ። ማን ያለው? እረፍት እኮ አልወጣሁም። እንግዲህ ታዲያ እንደዚህ ፍጥጥ ብለሽ ከነጋ ቢሮ ገብተሽ ምን ልትፈይጂ ነው? እኔ ደግሞ ቢሮ ውስጥ የምታንቀላፋ ፍቅረኛ እንድትኖረኝ አልፈልግም። ከኔ ጋር መቆየት ግን አልፈለግከውም ማለት ነው? አለችው በኩርፊያ ለምቦጯን እየጣለች። ንግግሬን እንዴ ወዴት ወሰድሽው?
እኔ እንደ ሰው አልወጣኝም። እጁን ሰዶ ጉንጯን ቆነጠጣት። ልታስተባብል ነው? ታዲያ ምንድን ነው ያልከው? እኔ ያልኩት ትዳከሚና ቢሮ ውስጥ እንቅልፍ ያሸንፍሻል ነው ያልኩት። ስለ መልካሙ ሀሳብ አመሰግናለሁ። አብረን መቆየታችን ካላሰለች ስለ እንቅልፌ ግን አትቸግር። እኔን ይጭነቀኝ አለችው ኩርፊያዋ ያልበረደለት በሚመስል ድምፅ። ዶክተሩ እጁን ሰዶ እጇን ያዘው። ርብቃ፣ ለአንድ ሌሊት አይደለም ለዘላለም ሳንለያይ እንዲህ ስናወራ ብንኖር አይሰለቸኝም። ርብቃ ደስ ብሏት እጁን ጭምቅ አደረገችውና አይን ውስጥ እያየችው፣ ፍቅሬ እኔም ልክ እንዳንተ ነው የሚሰማኝ ብላ እያሰበች ሙሉ ፈገግቷን ጋበሰችው። ኒቆዲሞስ በዚህ ጊዜ ድንገት አብሯት መተኛ ታማረው። ለምን እኔ ቤት አንሄድም? ኒቆ ዛሬ አይደለም ሌላ ቀን እሺ? ቅር እንዳታሰኘው በልምምጥ ቃና ኒቆዲሞስ ቤቷን ባዶ እንዳታሳድር ፈርታ እምቢ ያለችው መስሎት፣ እስክንድር ቤት የለም እንዴ? አለ ጥርጣሬውን ለማረጋገጥ። አለ፣ ቢኖርም ዛሬ አይደለም አብረን የምናድረው። የኔ ቆንጆ ከመቼውም ጊዜ በላይ ዛሬ እጅግ በጣም የተፈላለግን መስሎ ተሰምቶኛል። ይህንን ለየት ያለ ስሜታችንን ደግሞ አብሮ ማደሩን ዛሬ እንዲሆን አሰኝቶኛል። እባክሽን የኔ እመቤት። የተረገመ ቀን ስትል በውስጧ አጉረመረመች። ያለችበትን ሁኔታ እንዴት ትንገረው? ድፍረት አጣች። አዎ እንዲህ በተፈላለጉበት ቀን የወር አበባ ላይ መሆኗ በጣም አበሳጫት። ሴት ሆና መፈጠሯን የምትጠራው ይህን ጊዜ ነው። ኒቆ ይገባህ እንደሆነ ይግባ። አዎ ዛሬ አልችልም። አዎ አልችልም አልኩ አይደል? እንግዲህ የኔ ቆንጆ ከዚህ በላይ አብረን ብንቆይ ደስ ባለኝ። ሌሊቱም እየተጋመሰ ነው። በይ ወደ ቤት ግቢና ትንሽም ቢሆን ጋደም በይ። የነገውም ቀን የኛ ነው። ችክ ሳይል በሐሳቧ መስማማቱ ደስ አላት። እሷም አብረን ባናድርም እንደዚሁ እየተጫወትን እንቆይ ብላ ልታስቸግረው አልፈለገችም። እንዲያውም እንዲህ ስሜቱ ተነሳስቶ እየተሰቃየ አብሯት ቆሚቆይ ቶሎ ልትሸኘው አስባ፣ እሺ ፍቅር ያመሰግናለሁ ደህና ደር ብላ ተንጠራርታ ከንፈሩ ሳም አደረገችው። ዶክተር ኒቆዲሞስም አጥብቆ አቅፎ ሳማትና በሩ ሊከፍትላት ከመኪና ወረደ። ቅጥር ነብሰ ገዳዮቹ በቀስታ ወደ ዋናው ቤት አበሩ። ቤቱ ውስጥ ሌሎች ሰዎች ኖሩም አልኖሩም ሁሉም በጥልቅ እንቅልፍ ውስጥ እንዳሉ በመገመት ዙሪያውን እየዞሩ በመሰለል ጊዜ አላጠፉም። የሳሎኑን በር በርግደው መሳሪያቸውን ወድረው ቀጥታ ወደ ውስጥ ነው የዘለቁት። ሰው ካለ በቀላሉ ገለውት፣ ከሌለም ተፈላጊውን ሰነድ ይዘው ጭረት እንኳን ሳይነካቸው በሰላም እንደሚመለሱ ስላሰቡ ማንነታቸውን ለመደበቅ የፊት ጭንብል እንኳን ማጥለቅ አስፈላጊ መስሎ አልታያቸውም። ግን ያሰቡት ነገር አልጠበቃቸውም። የውሻው ያልተቋረጠ ጩኸት ስጋት የፈጠረበት ይልቃል በተጠንቀቅ ይጠብቃቸው ነበር። የሰለጠነበት ሙያ ባይሆንም የቤቱ በር ሲበረቀስ በደመ ነፍስ ፈጣን እርምጃ ወስዶ ከለላ በመያዝ አደፈጠ። ከሳሎኑ መሃል እስከሚደርሱ ድረስ ታግሶ ልክ ኢላማ ውስጥ ሲገቡለት በያዘው አጭር መትረየስ አከታትሎ በርካታ ጥይቶችን አርከፈከፈባቸው። የሌሊቱ ጸጥታ ነግሶበት የነበረው አካባቢ በጥይት ጩኸት ቀውጢ ሆነ። ሜሮን በጩኸቱ በርግጋ እምር ብላ ተነሳችና አልጋው ላይ ተቀመጠች። የጥይቱ ጩኸት በአቅራቢዋ መሆኑን ስታረጋግጥ ወባ እንደያዘው ሰው ሰውነቷ ተንዘፈዘፈ። አዎ ቅለጥ ያለ የጦርነት ሜዳ ውስጥ በድንገት የተገኘች ያህል የት እንዳለች እስከሚጠፋት ድረስ አቅሏን ሳተች። በደመ ነፍስ የአልጋ ልብሱን ወርውራ በመነሳት ሄዳ በሩን ከፈተችው። ወዲያውኑ ቤቱን የሞላው ጆሮ አደንቋሪ የጥይት ጩኸት ተቀበላት። ይብስ ፍርሃቱ አሻቅቦ ፈጥና በሩን ጠረቀመችውና ወደ አልጋዋ ተመለሰች። ድንጋጤዋ ልክ አልነበረውም። ወደዚያ ቤት ለመምጣት በመስማማቷም ራሷን ረገመች። ይሄኔ አንድ ነገር አእምሮዋን መታት።
ይልቅ አልተገለ ይሆን ሳታስቡ አለቀሰች። ወደ ቤስ ያመጣት እንድታምነው ብሎ በነገራት ሚስጥር ሳቢያ የተፈጠረበት ጣጣ መስሏት ከልብ አዘነች። ችግሩ የሷ ሽሽትና እዚህ ቤት መገኘቱ ነው የተሰማት። እንደ ማግኔት ተጣብቆባት በሄደችበት እየተከተለ የሚያሳድዳት ጠማማ እድሏን እየረገመች ምርር ብላ ለቀሰች። በመጨረሻም አጥቂዎቹ እሷንም ቢሆን እንደማይለቋት ተረዳች። ቅጥር ነፍሰ ገዳዮቹ ባልገመቱት ሁኔታ በድንገት የተከፈተባቸው የተኩስ ሩምታ ከለላ እንኳን ለመያዝ ፋታ አልሰጣቸውም። ቢሆንም ባልሞት ባይ ተጋዳይነት ወደ አጥቂያቸው አቅጣጫ በጭፍን አከታትለው ከመተኮስ አልቦዘኑም። ይልቃል እንደ ሰለጠነ አልሞ ተኳሽ ግንባር ግንባራቸውን ብሎ አይጣላቸው እንጂ በፍርሃት ካዘነበባቸው የጥይት ውርጅብኝ ውስጥ ግማሽ ያሉ ኢላማውን ስለመታለት ጠላቶቹ መተኮሳቸውን አቁመው በየአቅጣጫው ተዘረሩለት። ቅጥረኞቹም ለኢላማቸው ግድ ሳይኖራቸው ባርከፈከፉት ጥይት ሦስት ቦታ ጠብሰውታል። ይህም ለይልቃል እስከ መቼ በሕይወት መቆየት እንደሚችል ማወቅ ያላስቻለው ክፉ በትር ሆኖበታል። በዚያ ላይ በጥይት የተመታበት ቦታ ሁሉ እያቃጠለውና እየጠዘጠዘው ሞቱን ቢያስመኘውም ጥንቃቄ ከመውሰድ አልቦዘነም። የተከለለበትን ጥግ ሳይለቅ ወደ በረንዳው በር አፍጥጦ ሌላ የሚሰማ ድምፅ ወይም ለጥቃት አድፍጦ የሚገባ ሰው ካለ እየጠበቀ ነው። በስጋት ለረጅም ሰዓታት የመሰለውን ጥበቃ ካካሄደ በኋላ በአካባቢው ሌላ እንቅስቃሴ ባለመኖሩ ምክንያት አደጋው እንደተጠናቀቀ አምኖ ከያዘው ከለላ በዝግታ ተንቀሳቀሰ። መጀመሪያ ቀናው ወደ ሁለቱ ነፍሰ ገዳዮች ነው። ጠጋ ብሎ አያቸው። አንዱ ገና በሕይወት አለ፣ አንደኛው ግን አይንቀሳቀስም። ያበቃለት ይመስላል። ሆኖም ይልቃል እርግጠኛ ለመሆን የመሳሪያውን አፍ ወደ ግንባሩ በማስጠጋት አይኑን ጨፍኖ ተኮሰበት። በሞትና በሕይወት መካከል ተይዞ የሚያጣጥረው ሰው በጓደኛው ላይ የተወሰደው እርምጃ በሱም ላይ እንደሚፈጸምበት ገምቶ በፍርሃት ተንዘፈዘፈ። ሽጉጡ በቅርብ ርቀት ወድቆ ቢታየውም ያንን መሳሪያ ተንጠራርቶ በማንሳት ራሱን የሚከላከልበት አቅም ስላልተረፈው በጸጥታ ተጋድሞ ቆየ። ይልቃል ወደ እሱ ዞሮ መሳሪያውን የደገነበት ጊዜ ግን የገዳዩን ዓይን እያየ መሞትን ያልፈለገ ይመስል አይኖቹን ጨፈነ። መሳሪያውን ግን አልተኮሰም። ይልቃል ወደ ሰውየው በደንብ ቀረብ ብሎ ውጪ እነማን አሉ? አለው። ሰውየው አላመነም። አይኑን በልጥጦ ይልቃልን አየው። ውጪ እነማን አሉ እኮ ነው የምልህ ብሎ በመትረየሱ አፍ ደቃው። ነፍሰ ገዳዩ ለመናገር ብዙ መታገል ነበረበት። ማንም አለ በመከራ። አንተ ቀጣፊ ከማን ጋር ነው የመጣችሁት? ሁለታችን ብቻ። ማን ይላካችሁ? ነፍሰ ገዳዩ አሳለ። ይህኔ ከንፈሮቹ ጠርዝ ላይ ደም ታየ። ይልቃል ሊያስገድሉኝ ይሞክሩ ይሆናል ብሎ የጠረጠራቸው ሶስት ሰዎች ናቸው። የቶማስ የወንደሰንና የጃምቦ ምስል ነው በሐሳቡ የመጣበት። ነፍሰ ገዳዩን በትኩረት ካየ በኋላ በድጋሚ ጠየቀው። እናንተን የላካችሁ ማን ነው? እኔ ስሙን አላውቀውም። ይልቃል ነፍሰ ገዳዩ ሊያፍጥጦ መሳሪያውን ወደ ግንባሩ አስጠጋ። እውነቴን ነው፣ ስሙን አላውቀውም። ሰውየው ክልስ ነው። አሁን የት ነው? እኔ እንጃ። ምናልባት ቢሮ። አመሰግናለሁ አለ ይልቃል። ከእንግዲህ ነፍሰ ገዳይ አያስፈልገውም። የመሳሪያውን አፍ ይበልጥ ወደ ግንባሩ አስጠጋው። ነፍሰ ገዳዩ የመጨረሻ ጽዋውን ለመቀበል አይኑን ጨፈነ። ይልቃልም እሱን ተከትሎ አይኑን ሲጨፍን ጥይቷን ባረቀ።